በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። የፍጥረታት ሁሉ አስገኝና ገዢ የሆነው ልዑል አምላካችን የተመሰገነ ይሁን። በዛሬው የዝግጅት ክፍለ ጊዜ በተለያዩ ገጣሚያን በመንፈሳዊ ይዘት ተጽፈው የተዘጋጁ ሶስት ግጥሞችን ይዘንላችሁ ቀርበናል። ተከታተሉ። የመጀመሪያው ግጥም ጥሪ ለሰብእ። ያኔ ስትወለድ አስቤ አቅጄ ተሆናለህ ብዬ እውነተኛ ልጄ ወደ ምድር መጥተህ ቃሌን እንድትፈጽም በሰላም ምድር ላይ እንድትኖር ብፈቅድም ያዘዝኩህን ምግባር ወደ ጎን ትተህ የሰጠውህንም ሕጌንም ተላልፈህ ብርሃን ብሰጥህ ጨለማውን መርጠህ ከብዙ መከራ ፈተና ሳልፌ በሰላም በጤና ዛሬ ላይ ባደርስህ አንተ ግን ሕጎቼን ምግባሮቼን ትተህ እርኩሰትን ሰርተህ ታሳዝነኛለህ። ኧረ ስንቱን ላውራው ለአንተ የዋልኩትን የቃሌ አክባሪ ተገዢ እንድትሆን መቼም ማትመልሰው ብድራት ውዬልህ ህብስቱን ብሰጥህ ድርቆሹን ቀላውጠህ እርኩሰትን ሰርተህ ታሳዝነኛለህ። እናም ባክህ ልጄ ቀኑ ሳይመሽብህ በንስሐ ወድቀህ ይቅርታን ጠይቀህ ወደ ሞቀ ወልፍኝ በጊዜ ተመለስ የመገናኛችን የፍርድ ቀን ሳይደርስ። ወደ ሞቀ ወልፍኝ በጊዜ ተመለስ የመገናኛችን የፍርድ ቀን ሳይደርስ። ሁለተኛው ግጥም ምናል ብታጠፋው። ምናል ለጌታ ሆይ የዛኔ ሰዶምን የኃጢአቱን ሀገር እርኩሱ ገሞራን በቁጣ ስትቀጣው በሳት ስታቀልጠው ምድርን ምድረ በዳ ተራራውን ሜዳ ካደረክ በኋላ ምድር ላይ እንዳዲስ ሕይወትን ስትጀምር አሮጌን ስታድስ ሰማይና ምድሩን ያኔ ስታቀልጠው የጨው ድንጋይ አርገህ በቁጣ ስትቀጣው የዛኔ ኃጢአትን የርኩሰትን ሥራ ምናል ብታጠፋው ከከተማው ጋራ ምናል ብታጠፋው ከከተማው ጋራ ምን ነው የዚያን ጊዜ በሆነ የጨው ድንጋይ ዛሬ ላይ ኃጢአትና ርኩሰት መግሶብን ከምናይ። ምን ነው የዚያን ጊዜ በሆነ የጨው ድንጋይ ዛሬ ላይ ኃጢአትና ርኩሰት መግሶብን ከምናይ። ሶስተኛው ግጥም የቤትህን ዕቃ አንዱን ነገር አርገኝ። ቅዳሴ ሲጀመር ምስባኩ ሲሰማ ከካህናት ልሳን በሚጣፍጥ ዜማ ነፍሴ ሐሴት ሲያደርግ በጆሮዬ ገብቶ የዓለም ጫጫታ ባይምሮዬ መጥቶ በምናብ ከቅጥር ከቤት ወጥቼ ጣፋጩን ዜማ ሥርዓቱን ትቼ ለማይጠቅመኝ ነገር ርቄ ከምሄድ ምን ነው ባደረገኝ የደጅህን አጸድ ያ ግዑዙ ነገር ማይሰማ ማይለማ ከቅጥር ውስጥ ሆኖ ሁሉንም ሲሰማ እኔ ግን ነጠላ ለብሼ ብገባም አካላቴ እንጂ ልቦና ያልገባም ዲያቆናት በኅብረት ለእናት ሲሰግዱ የዜማ የቅኔ ምስጋና ሲያወርዱ ይህን ሁሉ ትቼ በምናብ ከራኩኝ ልክ እንደ ግዑዙ አምላኮይ ለውጠኝ የቤትህን ዕቃ አንዱን ነገር አርገኝ ሰው ሆኜ እንደ ሰው መሆኑን ካቃተኝ የቤትህን ዕቃ አንዱን ነገር አርገኝ ሰው ሆኜ እንደ ሰው መሆኑን ካቃተኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰተ ይሴብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።